በሀገራችን ኢትዮጵያ ዜጎች የኢኮኖሚ እንቅስቃሴያቸውን ለማፋጠን ጉልበታቸውንና ጊዜያቸውን ለመቆጠብ የትራንስፖርት አገልግሎት በሰፊ ሁኔታ ሲጠቀሙ ይስተዋላል። ታዲያ የሀገሪቱን የትራፊክ ፍሰት ለማቃለልና ያሰቡበት ቦታ ቶሎ ለመድረስ ከሌሎች ተሽከርካሪዎች ይልቅ በባለ ሁለት እግር ሞተር ተሽከርካሪ ላይ ትኩረት ሲደረግ ቆይቷል። የነዚህ ሞተር አሽከርካሪዎች እየተሽለከለኩ ከማድረስ ጋር ተያይዞ አደጋ የማድረስ አቅማቸው ከፍተኛ ነው። በአሁኑ ጊዜ በከተማችን አዲስ አበባ በኤሌክትሪክ የሚሰሩ ባለ ሁለት እግር ተሽከርካሪ የካርቦን ጋዝ ልቀትን ከመቀነስና ከነዳጅ ጥገኝነት ነጻ በመሆናቸው ሚናቸው ከፍተኛ ቢሆንም አገልግሎት ለመስጠት ወደ መንገድ ከወጡ በኋላ በተሽከርካሪ ሰሌዳ ቁጥርና የብቃት ማረጋገጫ መንጃ ፈቃድ የሌላቸው ስለሆነ በመንገድ ላይ እንዳይሽከረከሩ ተደርጓል። ሰላም ጤና ይስጥልን ውድ የትራፊክ ደህንነት ፕሮግራማችን ተከታታዮች። በዛሬው ቅኝታችን በከተማችን አዲስ አበባ ውስጥ የካርቦን ልቀትንና የነዳጅ ጥገኝነትን ለመቀነስ ተብለው ለአገልግሎት የተዘጋጁ በኤሌክትሪክ ኃይል የሚሰሩ ሞተሮች የሰሌዳ ቁጥር ባለመኖራቸው በአጠቃላይ በባለ ሁለት እግር ሞተር አሽከርካሪዎች ዙሪያ የሚታዩ ችግሮችንና ተያያዥ ባላቸው ጉዳዮች በተመለከተ ፕሮግራም ወደ እናንተ እናደርሳለን። አብሮነታችሁ አይለየን። የመንገድ አጠቃቀማችን የተስተካከለ አለመሆንና ስህተቶቻችን በመበዛታቸው ምክንያት የመንገድ ላይ ትራፊክ አደጋ የዜጎችን ህይወት እየቀጠፈ ያካል ጉዳት እያደረሰ በመሆኑ ሁሉም ራሱን ሊጠብቅ እንደሚገባ ተገልጿል። የትራፊክ አደጋ አስከፊነቱ አንደኛ ሞት ነው፣ ዋና አስከፊነቱ በዛ ላይ ብዙ በግንዛቤ በኩልም በቁጥጥርም በኩል የተሻለ ትንሽ ለውጥ እየታየ ያለበት ሁኔታ አለ። በአዲስ አበባ ከተማ በሞት በኩል አሁን ደግሞ እያስቸገረ ያለው ምንድነው? በንብረት ላይ ነው። በንብረት ላይ ከጉዝ ጋር መጋጀት፣ ከመኪና ጋር መኪና መጋጀት እሱን አሁን እያስከፋና በጣም ኦቨር እየሄደ ያለው አስቸጋሪ ሆኖ አልቀነስ ያለው እሱ ነው። በእውነት እኮ ነው የትራፊክ አደጋ በጣም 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 አሳሳቢ ደረጃ ውስጥ ገብቷል። ከተለያየ ምክንያቶች አንጻር ማለት ነው። ያው ሁሉም ተጠያቂ ነው ማለት እግረኛውም ባለመኪናውም ህግ አስፈጻሚውም ብዙ ችግር አለ። ያን ነገር ማኔጅ ማድረግ እንግዲህ የማን ስራ እንደሆነ ግልጽ ነው። እኔ የምኖረው ለራሴ ነው። በመጀመሪያ ደረጃ እኔ ለራሴ የምኖር ከሆነ ለራሴ የምጠነቀቅ ከሆነ ሌላውን እጠብቃለሁ ማለት ነው። ምን ለማለት ፈልጌ ነው? ለመጀመሪያ መንጃ ፈቃድ ይኑር አይኑር የምናውቀው ነገር የለም። አብዛኛው መኪና እናያለን፣ አሁን ብዙ መኪናዎች እናያለን። የትኛው ነው ትክክለኛ መንጃ ፈቃድ ያለው? ትክክለኛው እውቀት ያለው መሰረታዊ የሆነ ነገር ስለ ቴክኒክም ሆነ ስለ አነዳድ ስለ መሰረታዊ የመንገድ ስርዓቶች እውቀት ያለው የትኛው ነው አናውቀው። እኔ ታዘባለሁ፣ በእግሬ መሄድ ነው የምመርጠው በብዛት። ለምን ምኖረው ለራሴ ነው። በእግሬ ዳሬን ይዤ በአግባቡ እሄዳለሁ። በእግሬ ብጠቀም ይሻለኛል በትራንስፖርት ከምጠቀም። ያው በአዲስ አበባ ከተማ የትራፊክ አደጋ ያው በጣም ትልቅ ችግር ሆኖ የሚታይና የተለያዩ አደጋዎች በየጊዜው እየተመዘገቡ የመጡበት ሁኔታ ነው ያለው። ይሄ ምንጩና ዋነኛው ችግር የአሽከርካሪዎች የስነ ምግባር ችግር በዋነኛነት ቢገለጽም የተለያዩ ምክንያቶችም እንደ መነሻ ተደርገው ሊወሰዱ ይችላሉ። እስካሁን ባለው ሁኔታ በአብዛኛው ከአሽከርካሪዎቻችን ጋር የተያያዙ የስነ ምግባር ጉድለቶች፣ የትራፊክ ደንብን ካለማክበር፣ የተሽከርካሪዎች ብቃት ጉድለት ወዘተ የመሳሰሉ ነገሮች ሊታዩ ይችላሉ። ዋናው ገዢ የሆነው ችግር ግን ከአሽከርካሪዎች ስነ ምግባርና ባህሪ ጋር የተያያዘው ችግር እንደሆነ ነው የሚታወቀውና
ቀደም ሲል የሞተር አሽከርካሪ ወጣቶች በኮድ 2 ያሽከረከሩ ከህግ አስከባሪዎች ጋር ያለ መግባባቶችና ህግን የማክበር ሁኔታቸው የተስተካከለ ባለመሆኑ ህጋዊ አሰራርን ተከትለው በመመዝገብና በማህበር በመደራጀት ለህብረተሰቡ የትራንስፖርት አገልግሎትና የጭነት አገልግሎት እንዲሰጡ እንዲሁም ለራሳቸው የስራ እድል እንዲፈጠርላቸው የተለያዩ ስራዎች መሰራቱን የአዲስ አበባ ከተማ ትራንስፖርት ቢሮ ምክትል ቢሮ ኃላፊ አቶ ይርጋለም ብርሃኔ ተናግረዋል። በማህበር ተደራጅተው የሞተር አገልግሎት የሞተር ሰርቪስ አገልግሎት ወይም ትራንስፖርት አገልግሎት እንዲሰጡ የሚያደርጉ ህጋዊ ምዝገባዎች ተከናውኗል። ይሄ በመመሪያ ቁጥር 2011 የምንለው የሞተር ሳይክሎችን ህጋዊ ፈቃድ የመስጠት የመመዝገብ እና የመቆጣጠር ስርዓትን የሚመለከት መመሪያ ነው። በዛ መሰረት ያው ተቋርጦ የነበረው ተገድቦ ወይም ታግዶ የነበረው እንቅስቃሴ በህጋዊ አሰራር ተመዝግበው ኢቨን ጂፒኤስ የፍሊት ማኔጅመንታቸው እንቅስቃሴያቸው በጂፒኤስ ጭምር ኮንትሮልን እየተደረጉ ቁጥጥር እየተደረገባቸው እንዲሰሩ ለማድረግ ስራ ተሰርቷል። ባለፉት 2 ዓመትና 1 ዓመት ወዲህ ማለት ነው። በዚህ ምክንያት ያው በርካታ ወጣቶች የስራ እድልም ተፈጥሮላቸው በዛ ደረጃ ህጋዊ ሆነው እየተንቀሳቀሱ የሞተር ትራንስፖርት አገልግሎት እየሰጡ ነው ያሉት። እሱ ብቻ ሳይሆን የተለያዩ የንግድ ድርጅቶች፣ የመንግስታዊ ተቋማትም የሞተር ትራንስፖርት አገልግሎት ሲጠይቁን ፈቃድ እንሰጣለን። አክቹዋሊ መመሪያው ለነሱን አይከለክልም። አሁን ትልቁ ችግር የቢዝነስ ወይም የግል ተቋማት ወደዚህ ዘርፍ ሲገቡ ካላቸው ከተሰጣቸው ኃላፊነት ውጪ ለወንጀል አገልግሎት የሚጠቀሙ ሰዎች መኖራቸውን መቆጣጠር ላይ ነው ትልቁ አስቸጋሪ ሁኔታ የነበረው። በዛ ደረጃ ኮንትሮል ለማድረግ ተሞክሯል። መደበኛ ባለ 2 ሞተር አሽከርካሪ ፈጣን አገልግሎት ከመስጠታቸውም ጋር ተያይዞ በከተማው ውስጥ እንዲንቀሳቀሱ ቢፈቀድም የተለያዩ አደጋዎች ማድረሳቸውና የወንጀል መፈጸሚያ በመሆናቸው አገልግሎት እንዳይሰጡ እየተደረገ ይገኛል። በከተማ ውስጥ በርካታ የሆኑ የወንጀሎች ስርቆት እና የተለያዩ አደጋዎች እየተከሰቱ በመምጣታቸው ምክንያት አስተዳደሩ ይህን ጉዳይ ቆም ብሎ ከገመገመ በኋላ በተለይ የሚመለከታቸው የትራፊክ ፖሊስ ብቻ ሳይሆን ፖሊስ በራሱ እና የተለያዩ ተቋማት ተገናኝተው ደንብ ማስከበርን ሌሎችን ጨምሮ የትራንስፖርት ቢሮ ዘርፎችን ጨምሮ በዚህ ረገድ ከፍተኛ የሆነ አደጋ እየተፈጠረ ስለሆነ እርምጃ መወሰድ አለበት የሚል ውሳኔ ከተወሰነ በኋላ መመሪያ በቢሮ ደረጃ መመሪያ ወጥቷል። ያ መመሪያ ቁጥር 2 የምንለው በተለይ ትራንስፖርት የሞተር ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎችን አሁን እየፈጠሩት ካለው ከተማዊ አደጋ አንጻር የወንጀል መበራከት ጋር ተያይዞ እርምጃ እንዲወሰድ ወይም ደግሞ አገልግሎት እንዲያቋርጡና በጥናት የተደገፈ አሰራር እንዲበጅ በመፈለጉ ምክንያት በመሀል ተቋርጦ መመሪያ ወጥቶ ነው ወደ ትግበራ ለመግባት የተሞከረ። አሁን ላይም እየተደረገ ያለው የሞተር ሳይክል ቁጥጥር ላይ ከቁጥራቸው መብዛት የተነሳ ህግ በመጣስም ቁጥር አንዶችም ናቸው። አብዛኞቹ አሁን ሞተር ሳይክል ላይ የሚታዩ የህግ መጣስ የትራፊክ መብራት አለማክበር፣ በተቃራኒ አቅጣጫ ላይ መሄድ፣ በእግረኛ መንገድ ላይ መሄድ፣ በተሽከርካሪና በተሽከርካሪ መካከል ላይ ተሽሎክልኮ ለማለፍ መሞከር፣ ራሳቸውንም ለአደጋ አጋልጠው ሌላውንም ሰው ለአደጋ ነው የሚያጋልጡት። እነኚህ ሁሉ ጥፋቶች አሉ። ስለዚህ እነኚህ ደግሞ ጥፋቶች በቀጥታ የሚያያዙት ከትራፊክ አደጋ ጋር ነው። ለምን ተሽሎክልኮ በሚሄድበት ሰዓት በተሽከርካሪ ሊመታ ይችላል። በትራፊክ መብራት ቁም እያለው እሱ ሲሄድ ከሌላ አቅጣጫ የተፈቀደልህ ከመጣ አደጋ ላይ ነው የሚወድቀው ና ይሄ ትልቅ ስህተት ነው። ስለዚህ በዚህ የተነሳ ነው እነሱ ላይ ቁጥጥር ላይ ጠበቅ እየተደረገባቸው ያለው። ሌላው ከወንጀል ጋር በተገናኘ ያው በፖሊስ የሚገለጽ ነገር ነው ይሆናል ብዬ ስለማስብ ነው። እኛ ከፍሰት ጋር ያለውን ነገር ነው የምናየው ና ትልቅ ተጽዕኖ እየፈጠሩ ነው ያሉት የከተማውን የትራፊክ ፍሰት በመረበሽ። ስለዚህ ከዚህ አድራጎታቸው ደግሞ መቆጠብ እንዳለባቸው ነው በዚህ አጋጣሚ ማሳሰብ የምፈልገው። አደጋ ከደረሰ በኋላ ከምትጸጸት ወይም ቅጣት ውስጥ ገብተ ከምትጸጸት ና ከምታዝን አሁን ላይ ጥንቃቄ አድርገን መንቀሳቀስ ነው። ከተማ ውስጥ የሚደረግ ማንኛውም እንቅስቃሴ አዲስ አበባ ከተማ ላይ በጥንቃቄ መሞላት አለበት ነው። ለምን የከተማችን የትራፊክ አደጋ ከፍተኛ ነው። በሞትም አደጋም፣ በከባድ ጉዳትም፣ በእርስ በርስ ግጭትም ብታየው ይሄን ለመቀነስ ግን እያንዳንዳችን ኃላፊነት አለብን ብለን ነው የምናስበው ና በኃላፊነት ልንንቀሳቀስ ይገባል። በከተማችን አዲስ አበባ እየጨመረ የመጣውን የትራፊክ ፍሰትና መጨናነቅን ተከትሎ የሞተር አሽከርካሪዎች በፍጥነት ከማሽከርከራቸውን በተጨማሪ ከሚደርሱ አደጋዎች አንጻር እንደማይበረታቱ አቶ ይርጋለም ብርሃኔ ተናግረዋል። ከተማ ውስጥ የሞተር ትራንስፖርት እንዲበራከት አይፈልግም። ያው እንደሚታወቀው ከተማችን ውስጥ ከፍተኛ የሆነ የትራፊክ ኮንጀስሽን ወይም የትራፊክ መጨናነቅ ያለበት ከተማ ነው። መሰረተ ልማቱ በጣም ባልተስፋፋበትና ሁሉንም ተሽከርካሪዎች በአንድ መንገድ ላይ በምታስተናግድበት ከተማ ውስጥ የሞተር ሳይክል ትራንስፖርት በብዛት መፍቀድ በጣም አደገኛ ስለሆነም እሱን ባን የማድረግ ወይም ደግሞ የመገደብ ስራ ተሰርቷል። ስለዚህ የሞተር ሳይክል ቁጥር እንዲጨምር አይፈለግም፣ አሁን ካለና ባራ ሁኔታ አንጻር ማለት ነው። በከተማዋ በኤሌክትሪክ ኃይል የሚሰሩ ሞተሮች የትራንስፖርት አገልግሎት ለመስጠት ከተሰራጩ በኋላ በድንገት አገልግሎት እንዳይሰጡ
ተከልክለናል ሲሉ የሞተር አሽከርካሪዎቹ ይናገራሉ። ያው ብዙ ሞተሮች ይያዛሉ፣ የኛም የተያዘው በዛ ምክንያት ነው። ሁለት ምክንያት ነው የተባለው። ተከሶ የገባበት ምክንያት ማሽከርከር አትችልም ብለው ነው ያስገቡት። ግን መጀመሪያ ላይ ይሄ ሞተር ስንገዛው እንትን ኤሌክትሪክ በኤሌክትሪክ ስለሆነ የሚሰራው ነዳጅ አልባ ስለሆነ አድቫንቴጅ አለው እንጠቀማለን ብለን አስበን የገዛ ነው። ግን ገዝተን ማሽከርከር ስንጀምር አትችሉም፣ ይሄ ሞተር ፍጹም ማሽከርከር አትችሉም ብለው ነው። አንድም በዚህ ምክንያት ነው የተያዘውና የገባው። የያዘኝ ትራፊክ ነው፣ አይፈቀድም ታርጋ ሰሌዳ ማውጣት አለበት ተብሎ ሰሌዳ ማውጣት አለበት፣ ያለ ሰሌዳ መንዳት የለበትም። መጀመሪያማ በዶክመንት የገዛንበት ወረቀትም ራሱ በትራፊክ ተፈቅዶ ምናምን ምል ጽፎ አለ። ተፈቅዶ በህግ ተፈቅዶ ነው የተደረገ ተብሎ በወረቀቱም አለ፣ አንብበን ነው የገዛ ነው። ከዛ ከወጣን በኋላ ከሳምንት በኋላ ከገዛውት ያለ ሰሌዳ መንዳት አይቻልም። በኤሌክትሪክ ኃይል የሚሰሩ ባለ ሁለት እግር ሞተር አሽከርካሪዎች በትራንስፖርት ሚኒስቴር በወጣው ደንብና አዋጅ መሰረት የተሽከርካሪ ሰሌዳና መንጃ ፈቃድ እንዲሁም መጓዝ ከሚችሉ ኪሎ ሜትር በላይ በመጓዛቸው ምክንያት መከልከላቸውን የአዲስ አበባ ትራፊክ ማናጅመንት ኤጀንሲና የከተማዋ የትራንስፖርት ቢሮ ኃላፊና ሌሎቹ ይናገራሉ። ትልቁ ጥያቄ ሆኖ እየመጣ ያለው የዚህ በኤሌክትሪክ የሚሰሩ ሞተር ሳይክሎች ድርጅቱን በውል ባላውቀውም ለጊዜው የሆነ ድርጅት እያመረተ የሚሸጣቸው ሞተር ሳይክሎች አሉ። እነሱ ሞተር ሳይክሎች ያው እስከምናውቀው ጊዜ ድረስ በእነሱ እንደሚያወሩት በፌዴራል ትራንስፖርት ባለስልጣን የተሰጠን ፈቃድ አለ ወይም ደግሞ ትብብር አለ። በዛ መሰረት ወደ ማምረት ገብተን ከስተመሮቻችን ሞተሮቻችን እየገዙ ሰርቪስ አገልግሎት መጠቀም ጀምረዋል። ስለዚህ ለምን ይከለከላሉ? ፈቃድ ሊሰጣቸው ይገባል ወዘተ ብለዋል። ከማምረቱ ጋር እኛ ግንኙነት የለንም። ተሽከርካሪዎቹ ግን ወደ መንገድ ወደ አስፋልት ገብተው የትራንስፖርት አገልግሎት በሚሰጡበት ሂደት ግን ፈቃድ ህጋዊ ሆኖ ፈቃድ ያገኙ ሞተር ሳይክሎች ግን መሆን አለባቸው። ህጋዊ የሆነ ሞተር ሳይክል ሆኖ እስካልተገኘ ጊዜ ድረስ ፕሌት ነምበር ከሌለው፣ አሽከርካሪ ወንጃ ፈቃድ ከሌለው ህገ ወጥ ነው የሚሆነው። ስለዚህ እነዚህ ሞተር ሳይክሎች አሁን ስናያቸው ሚኒመም 20 ኪሎ ሜትር ነው እንግዲህ ያለ ሰሌዳ ቁጥር ያለ መንጃ ፈቃድ ሊሽከረከሩ የሚችሉት እነዚህ ምን በኤሌክትሪክ የሚሰሩ የባይክ አይነት ባህሪ ያላቸው በፔዳልም በሞተርም ሊሰሩ በኤሌክትሪክ ሊሰሩ የሚችሉ ነገር ግን የፍጥነት ወሰናቸው ከ20 ኪሎ ሜትር ያልበለጠ መሆን አለበት ነው። እነዚህ ሞተሮች ግን ያያቸዋቸው ሞተሮች ኦልሞስት ከ40 እስከ 60 እስከ 80 ሊሄዱ የሚችሉ ሞተሮች ናቸው። ስለዚህ መሰረታዊ የሆነ የመስፈርቱን የማያሟሉ ስለሆኑ ያለ ህጋዊ መንጃ ፍቃድ ያለ ህጋዊ ሰሌዳ ቁጥር መንቀሳቀስ አይችሉም። ሁል ጊዜ የሚታየው 681/2002 ይወጣ አንድ ህግ አለ፣ ስለ ተሽከርካሪ አስመልክቶ ማለት ነው። የተሽከርካሪ ማንኛውም ተሽከርካሪ በሰዓት 20 ኪሎ ሜትር እና በላይ የሚሽከረከር ሆኖ ከተገኘ ሰሌዳ እንዲያወጣ ያስገድደዋል ይላል። እነኚህ ተሽከርካሪዎች ደግሞ ስትመለከታቸው አብዛኞቹ 40 ኪሎ ሜትር ነው በሰዓት የሚሄዱት፣ ከ40 እስከ 70 ኪሎ ሜትር በሰዓት ይሄዳሉ። ስለዚህ ፍጥነት አላቸው ማለት ነው፣ አዋጁም ያስገድዳቸዋል። ስለዚህ በአጋጣሚ ግን ሆኖ እነኚህ ተሽከርካሪዎች ሲንቀሳቀሱ የነበሩ ለረጅም ዓመት ያለ ሰሌዳ ነው። ስለዚህ አደጋ የማድረስ ሂደታቸው ውስጥም የገቡም እና የተገኙም ሰዎችም አሉ ይህን እያሽከረከሩ። ስለዚህ ሰሌዳ የላቸውም፣ አደጋ እያደረሱ ነው ያሉት። አዋጅ ሽረው ነው እንግዲህ እነኚህ ሰዎች የተንቀሳቀሱ ያሉት። ስለዚህ የመጀመሪያ ዙር የተደረገው ምንድነው? ሁሉንም ተሽከርካሪዎች ማስቆምና ወደ ህጋዊና ወደ ትክክለኛ አሰራር እንዲመጡ ከዛሬ 3 ወርና 4 ወር በፊት ተነገራቸው። የተወሰኑ ሰዎች ተሽከርካሪዎች ያንን ለማግኘት ብለው ተሽከርካሪዎችን አቁመው ፕሮሰስ ላይ የገቡ አሉ። ምን ላይ እንደደረሱ መረጃው ባይኖረኝም ግን ቀሪዎቹ ደግሞ ቁጥጥሩ ላላ ያለ መሰላቸውና እንደገና ተመልሰው ወደ መስመር ገቡ። ወደ መስመር መግባታቸው ብቻ ሳይሆን ቁጥራቸውም እየጨመረ መጥቷል። ስለዚህ እኛ የማስከበር ስራ የሰራ ነው 681 ነው። ይሄ አዋጅ የማስከበር ስራ ደግሞ ግዴታ ነው የሚሆነው። ስለዚህ ከትራፊክ ፖሊስ ጋር በመመካከር እነኚህ ተሽከርካሪዎች ፍጥነታቸውን ቼክ አደረግን። ከአርባ እስከ ሰባ ነው የሚሄዱት፣ አዋጅም ሽረው ነው የሚተንቀሳቀሱ ያሉት። ስለዚህ የመጀመሪያ ዙር ላይ ተሽከርካሪዎችን ከመንገድ ላይ የማስወጣትና መንገዱን ለሌላው ተሽከርካሪ ክፍት የማድረግ ስራ እየተሰራ ነው ያለው። አንደኛ ታርጌ የላቸው፣ ሁለተኛ ያንን የሚያሽከረክረው ሰው መንጃ ፍቃድ የለውም። መሀል የትራፊክ በሚፈቅድ ሁኔታ ላይ ነው የሚያሽከረክረው። ሲገጭም አንደኛ አደጋ ቢያደርስም ታርጋ የለውም፣ ሁለተኛ መንጃ ፍቃድም የለውም፣ ሶስተኛ ነገር ደግሞ በመንጃ ፍቃድ የሚነዳ ተሽከርካሪ የለም ሞተር ስለሌለው፣ ሶስተኛ ሄልሜት አድርገው አያሽከረክሩ። ለትራፊክ አደጋው ከፍተኛ የሚጋለጡ ሁኔታ ስላለ ሲጋለጡ ከፍተኛ አደጋ ነው የሚፈጠረው። በጣም መጠነኛ ያላት ከሳይክል እኩል የሆነች ተሽከርካሪ ነች። እስካሁንም አልተፈቀደም።
እንዲያሽከረክሩ አልተፈቀደም። ብዙ ገንዘብ አውጥተን ሞተሮቹን ከገዛን በኋላ ድንገት በመከልከላችን ለተለያዩ ኢኮኖሚያዊ ቀውስ ተዳርገናል ሲሉ ወጣቶቹ ተናግረዋል። ሲገዛው ያው 60 ወጭ አወጣሁለት 60 ሺህ። በጣም ሞራኔ የተሰበረ ጭራሽ ሊሰራለት ያሰውኩት በቃ ቁጭ ብላ ቤት እየዋለች ነው። እኔ 40 ሺህ ልሸጣት አስቤ ተስማምቼ ነበር። አልገዛም አለኝ። ፍቃድ ካልተሰጠ አልገዛም አለኝ። 40 ሺህ 20 ሺህ ብር ከስሬ ልሸጣት ተስማምቼ አልገዛም ፍቃድ ከሌለው ምናምን አለኝ። እንጂ በጣም ያለን ብን ጨርሰን ገዝተን በጣም እንትና እየተሰማን ሞራናችን በጣም እየተሰበረ ነው። እነዚህ በኤሌክትሪክ የሚሰሩ ሞተር አሽከርካሪዎች የካርቦን ጋዝ ልቀትን ከመቀነስና በፔዳል በመነዳታቸው አገሪቱ ከያዘችው ስትራቴጂ ጋር አይጋጭም ወይ ብለን አቶ ይርጋለም ብርሃኔን ጠይቀን የሚከተለውን ምላሽ ሰጥተውናል። አዎ፣ ማለት አሁን ይሄ ከአረንጓዴ ልማት ወይም ደግሞ ከዚህ ምንድነው የሚባለው ከካርቦን ልቀቱ ጋር ተያይዞ በነዳጅ የሚሰራ ስላልሆነ በኤሌክትሪክ የሚሰሩት ደግሞ በተለይ ዓለም አቀፍም አገር አቀፍም ለሆነው የግሪን ሃውስ ፖሊሲ ወይም ደግሞ የዚህ የካርበን ጋዝ ልቀትን የመቀነስ ስትራቴጂ አንዱ እንደ ፍሬምወርክ ተደርጎ የሚወሰድ አካል ነው ተደርጎ ብሎ መፈቀድ አለበት ብለው የሚሉ ሰዎች አሉ። በአንድ በኩል ትክክል ሊሆን ይችላል። በሌላ በኩል ግን እነዚህ ተሽከርካሪዎች በኤሌክትሪክ የሚሰሩ በነዳጅ የሚሰሩ በሌላ መንገድ ይስሩ፣ ዞሮ ዞሮ መንገድ ላይ ነው የሚንቀሳቀሱት። የከተማው ዋና የትራንስፖርት አውታር ላይ ወይም ኢንፍራስትራክቸር ላይ ነው የሚንቀሳቀሱት። ስለዚህ በአንድ በኩል የግሪን ሃውስን የመገንባት ወይም ደግሞ የካርበን ልቀቱን የመቀነስ ጉዳይ ላይ አስተዋጽኦ ያደርጋሉ ይባላል። ትክክል ነው። በሌላ በኩል ደግሞ ከተማ ውስጥ የሚፈጠረው የትራፊክ ኮንጀስሽን ላይ፣ የትራፊክ መጨናነቅ ላይ፣ ያወጣነውን ህግ ደግሞ ጥሽረን አገልግሎት መስጠት ላይ ሊያመጣ የሚችለው ኢምፓክት በጣም ከፍተኛ ከመሆኑ ጋር ተያይዞ ምንም እንኳ ያኛው ትክክለኛ ነገርም ቢሆንም የስትራቴጂም የራሱ የሆነ አላማ ቢኖረውም አሁን ያለን ከፊት ለፊታችን ያለውን የኢንፍራስትራክቸር ችግር፣ የተሽከርካሪ በተለይ ከተማ ውስጥ ያለው የትራፊክ ማኔጅመንት ፕሮብለም፣ በተለያየ ምክንያት እየተፈጠሩ ያሉ አደጋዎችን ስናይ ተጨማሪ የሆነ አደጋ እንዲፈጠር የማድረግ እድል ነው የሚፈጥረው እንጂ ከተባለው ስትራቴጂ ጋር የሚጋጭበት ሁኔታ አለ ብለን እኛ አንወስድም። ስለዚህ ትክክል ነው፣ የኤሌክትሪክ የሚሰሩ ሞተሮችን ማምረት ቅድም ከተባለው ስትራቴጂ ጋር የሚናበብ ሊሆን ይችላል። ነገር ግን አሁን ካለን የከተማችን የትራንስፖርት ፍሰት ጋር ቁጥጥሩ፣ የትራፊክ ደህንነቱ፣ ሌሎች ጉዳዮች ጋር ተያይዞ ሲታይ ግን እነዚህ ሞተሮች የበለጠ የትራፊክ አደጋን ይጨምራሉ እንጂ ሊቀንሱት የሚችሉበት ሁኔታ አይኖርም። ከትልልቅ መኪኖች ጋር እየተጋፉ ምን እያሉ ነው የሚሄዱት እና በከተማችን የትራንስፖርት የዚህ የሞተር ትራንስፖርትን የመቀነስ ስራ እንጂ የመጨመር አዝማሚያ ሊኖረን አይገባም የሚል ትልቅ የሆነ አላማ ይዘን እየሰራን ስለሆነ ይሄ በሂደት እንግዲህ የከተማችን ነባራዊ ሁኔታ ሲቀየር አብሮ ሊቀየር የሚችልበት ሁኔታ አለ። ሌላው ይህንን ሞተራይዝድ ትራንስፖርት የሚባል አለ። አሁን ይሄ በሞተር ኤሌክትሪክ የሚሰራ ሞተር ነው። ከዛ ውጭ የሚበረታታው ይህንን ሞተራይዝድ ትራንስፖርት ነው። በተለይ ሞተር አልባ ትራንስፖርት የምንለው ሳይክል፣ በሳይክልን የመጠቀም በእግር ወክ የማድረግ የመሳሰሉ ነገሮች ናቸው ግሪን ሀውሱን የበለጠ እንትን ሊሉ የሚችሉት እንጂ ይሄ ብቻ ነው ብለን እኛ አንወስድም። ገና መሸጥ ሳይጀምር ሰውየው ህጉ መውጣት ነበረበት፣ ወይም ሳሌዳ መውጣት ነበረበት፣ ወይም ደግሞ አይሸጥም ያለ እንትና መግዛት የለባቸውም የሚል የሆነ ነገር መናገር ነበረባቸው። ከድርጅቱ ስንገዛ ይሄ ነገር መንዳት ይቻላል ወይ ብለን ጠይቀናል። ይቻላል፣ ችግር የለውም፣ ታርጋ ቁጥር የለውም፣ መንጃ ፍቃድ አይጠይቅም፣ እንደዚሁ ነው የምትነዱት፣ እንደ ሳይክል ነው ብለው ነው አስረድተው የገዛ ነው። ከዛ ድርጅት ስንገዛ ታርጋ ቁጥርስ ያስፈልገዋል? አይ አያስፈልግም ብለን ነው የገዛ ነው። ሞተሮቹን ገዝተው ወደ መንገድ የወጡ አሽከርካሪዎች ለመግዛት ስንሄድ ያለ ሰሌዳና ያለ መንጃ ፍቃድ እንደማይንቀሳቀስ ከአከፋፋይ ድርጅቶችም ሆነ ከሌሎች አካላት ምንም የተነገረን ነገር የለም ይላሉ። ምንም የለም። ያው እዛ ሄደን መጀመሪያ በፌስቡክም አይተን በምንም አይተን ሄደን ስንጠይቀው ምንም መንጃ ፍቃድ ማያስፈልገውም ሰሌዳ ማያስፈልገውም ዝም ብለን እንደ ሳይክል መንዳት ነው አለ። ከዛ እሺ ብለን ወረቀቱም አሳዩን። ወረቀቱም እዚህ ያለ አሁን ኔጋ ማለት ነው፣ በህግ ትራፊክም የተፈቀደ ነው ብሎ ነገርና እኛም ገዛ። ይሄ ነገር መንዳት ይቻላል ወይ
ብለን ጠይቀናል። ይቻላል፣ ችግር የለውም፣ ታርጋ ቁጥር የለውም፣ መንጃ ፍቃድ አይጠይቅም፣ እንደዚሁ ነው የምትነዱት፣ እንደ ሳይክል ነው ብለው ነው አስረድተው የገዛ ነው። ከዛ ድርጅት ስንገዛ ታርጋ ቁጥርስ ያስፈልገዋል? አይ አያስፈልግም ብለን ነው የገዛ ነው። ውድ የትራፊክ ደህንነት ፕሮግራማችን ተከታታዮች፣ ክፍል አንድ የተከታተላችሁትን ይመስል ነበር። በክፍል ሁለት መሰናዷችን የሞተር አሽከርካሪዎች የቅጣት ሁኔታን በተመለከተና ሌሎች ጉዳዮችን ይዘን እንቀርባለን። አብራችሁን ስለነበራችሁ እናመሰግናለን። ሰላም። Let's see.